አይዶችና ድመቶች ናቸው አሉ። ጠጅ ቤት ቁጭ ብለን ለተሰበሰብነው ሰዎች ነው የሚያጫውቱ። እስከ መቼ ድረስ ጠላት ሆነን እንፈላለጋለን? እኛም ወደ ጉድጓድ መግባት ሰልችቶናል፣ እናንተም አልፈት ይሰለቻችኋል ተባባሉ። ማናማ ድመትና አይጥ መፍትሄው ምንድን ነው ታዲያ? እንደ ጠላት ከመፈላለጉ ሲባል ለምን ወዳጅነት አንመሰርትም አሉ። ማ ድመትና አይጥ ይህማ ማለፊያ ሀሳብ ነው። እኛም እናንተን ማሳለል መሮራል፣ እናንተም ጉድጓዳችሁ ለምን ትገባላችሁ? ግንዩን እናፍርሰው ተባባል። ጥሩ ሀሳብ ነው በሚል ድመቶች ሽምግልና አይጦች ጋር ሄዱ። አይጦች ጋር ሄደው ይህንን ወዳጅነታችንን ለማጠናቀር ምን እናደርግ ሲባል በጋብቻ እንተሳሰብ። እነማ ድመቶችና አይጦች ይህ ደግ ሀሳብ ነው፣ እንደውም ወዳጅነታችን ያጠናክራል ተባለና የዛሬ ወር አይጦች ድግስ ደግሱ ተባለ። የድመት ሽማግሌዎች ከሄዱ በኋላ አይጦች ሰብሰብ ብለው አሁን ትልቅ ሰው በባላቸው አስቀምጡ። ከአይጦች አንጋፋ ጉዳዩን ሰሙ። ማ አይጦች አዛውንቱ ማለፊያ ሀሳብ ነው፣ ወዳጅነት አይከፋም፣ ግን ድመትን እንዳታም። የድግሱ ቀን ድመት ሲመጣ አረጋ ብሎ ከመጣ ሰላም ነው፣ እያኮበኮበ ከመጣን ለአደጋ ያጋልጣልና ሁላችሁም ባላችሁበት ቦታ ጉድጓዳችሁን ቆፍሩ። ማ የአይጥ አዛውንት ደረሰ ቀኑ። ድመት ሆይ የመጣ ስበብ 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 ዳዳሩን ክበብ እያለ መጣ። አይጦችስ ድልድዩ የሚፈርሳል ተባብለው ጠጅ ቤት ያለው ሰው ሁሉ ይህን ሲሰማ ደስ አለው። በጉዳዩ ያልተስማማ የመጀመሪያው ሰው የእድራችን ዳኛ ብቻ። ብስጭቱን ለመግለጥም ለአዝማሪው ዋንጃው ግጥም አስያዘ። አጅሬ ጠጅ ቤት መቀመጫው መሬት መጨረሻው ቅሌት አለ። እኔም ከድራችን ዳኛ በአንድ አግዳሚ እኩል የመቀመጥ መብቴን ተጠቅሜ ግጥም ሰጠው ለአዝማሪው ዋንጃው። ግር ብለው ሄደው ግር ብለው መጡ፣ እውነት ስትገለጥ በየተራ ወጡ። ወትሮስ ባሰብ ችሎት ማንን ነው የሚቀጡ? ጠጅ ቤት ያለው ሰው በሙሉ ሳቀና ጨበጨበ። የሳቀው ወይ በእኔ ነው ወይ በሻምበል ነው ወይ ሳቁ አምልጦት። ያጨበጨበው ለግጥሙ ነው ወይ ጠጅ ሊያዝ ነው? ምክንያቱም የእኛ ሰፈር ሰው አውቀዋል። እንደ ወንዝ ወራጅ ነው፣ ባፈሰሱት የሚፈስ ነው። እኔ ሁሉ ጊዜ ጠጄን ከጠጣው በኋላ ጸሎቴ እንደኛ ሰፈር ሰው ጅረት አታርገኝ ሰው አድርገኝ ብዬ ነው ምጸል። የእኛ ሰፈር ሰዎች ፍርዳቸውንም ችሎታቸውንም ክሳቸውንም አውቀዋለሁ። ባለፈው አንዱን ምስኪን ፍርድ ቤት ገተረችው፣ ሚስቱ ነች። ክሱ ምንድን ነው ሲባል በሆዱ ሰድቦኛል። የክሱ አይደለም የሚገርመው፣ ምስክር ሁኑ የተባሉ ጎረቤቶቿ። አዎ ሰምተነዋል። ሁሉ
አልመጣጠንም እንጂ እውነቴ ነው። ሁልጊዜ ነው የምለው፣ አረቄ ስጠጣ ይጎመዝሃል። ጎንበስ ስትላለህ፣ ጎንበስ ስትል እዚህ ሰፈር ኮልኳል ብዙ ነው። ጠላ ስጠጣ ጉሽ አይጠፋውም፣ እንትፍ ትላለህ። እንትፍ ስትል አመለ ብዙ ነው፣ ሰው ይጋጫል። ጠጅ ስጠጣ ጠና ያጎብጠኝ